ይግቡ እንኳን ደናመጣችው ቤት የመግዛት ልሞን በፍጥነት ሊፈታ ለኑሮ ምቹ ቦታ ላይ የቤት ባለቤት ሊያደርጎ ዲኤምሲ ሪል ስቴት እየታተረ ነው ቀድሞም በኮንስትራክሽን ጥራት ተመስክሮልናል በለቡ መብራት ዋናው መንገድ ዳር ላይ ቤቶን እየገነባን ነው ቀጠሮ ይዘናል እጅግ በሰለጠነ የኮንስትራክሽን ቴክኖሎጂ በአልሙኒየም ፎርምወርክስ የሚሰሩ ቤቶችና ሱቆች ስቱዲዮ ባለአንድ ባለሁለትና ባለሶስት መኝታ አፓርትመንቶችን በሽያጭ አይነን ይፍጠኑ የልጆች መጫዋቻ ስፍራ ዘመናዊ የገበያ ማዕከል አምስት አሳንሰሮች በአንድ ህንፃ ላይ የመዋኛው ገንዳ ኢንተርኮም አገልግሎት 24 ሰዓት የእንግዳ መቀበያ እንዲሁም በቂ የመኪና ማቆሚያና የኤሌክትሪክ ኃይል መሙያ ጣቢያ ያለው ሁሉን ያሟላ ሁሉን በአንድ ስፍራ ያጠቃለለ ዲኤምሲ ሪል ስቴት ይደውሉ በ ወይም በ0905 ላይ ሀሎ ይበሉን EMC Real Estate, your so has it, your soot rate. ጠና ስጥልኝ ክቡራትና ክቡራን የዩትዩብ ቻናል ቤተሰቦች የሰቱን አጫጭር መረጃዎች ይዤ ቀርብ ያለሁ እስከ ፍጻሜ አብራችሁኝ ቆዩ በርከት ያሉ ሀገርኛና አጫጭር ፈጣንና ወቅታዊ መረጃዎችን ለማግኘት የዩትዩብ ቻናልን ሰብስክራይብ በማድረግ የደወል ምልክቷን መጫናት ትዘንጉ መረጃዎች ዩትዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ ምልክት ወይም ኖቲፊኬሽን ይደርሷቸዋል ወደ መረጃዎቹ አለፍኩ አብረን እንከታተለው በቅድሚያም። የአማራ ክልል የሰላምና ጸጥታ ቢሮ ምክትል ኃላፊና የእርሰ መስተዳደሩ የጸጥታ አማካሪ ከስልጣናቸው መነሳታቸው ተሰማ የአማራ ክልል እርሰ መስተዳደር ዶክተር ይልቃል ከፋለ የጸጥታ ጉዳዮች አማካሪያቸውንና የክልሉን ሰላምና ጸጥታ ቢሮ ምክትል ኃላፊ ከስልጣናቸው ተነስተዋል ዶክተር ይልቃል የጸጥታ ጉዳዮች አማካሪያቸውን ከኃላፊነት ያነሱት የተሰጣቸውን ተግባርና ኃላፊነት በአግባቡ አልተወጠውም በሚል ነው ዶክተር ይልቃል ከፋለ ሁለቱንም ኃላፊዎች በጻፉት ደብዳቤ ከስልጣን ያነሱ ሲሆን በአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊነት ደረጃ የርዕሰ መስተዳደሩ የጸጥታ ጉዳዮች አማካሪ የሆኑት አቶ ከፋለ እሱ ባለውና የቢሮው ምክትል ኃላፊ ኮማንደር መንገሻ አውራሪስ ውሳኔውን የሚገልጽ ደብዳቤ እንደደረሳቸው ለኢትዮጵያን ኢንሳይደር አረጋግጠዋል በአማራ ክልል የሰላምና ጸጥታ ቢሮ በምክትል ኃላፊነት ደረጃ የርዕሰ መስተዳደሩ የጸጥታ ጉዳዮች አማካሪ አቶ ከፋለ እሱ Hello? አስብዬ የምገልጸው ነገር ይኖራል ሲሉ ናገር የሚፈልጓቸው ነገሮች እንዳሉና አሁን ጊዜው እንዳይደለ ተናግረዋል ከሰኞ ለት ጀምሮ ከአማካሪነታቸው የተነሱት አቶ ከፋለ ከዚህ ኃላፊነት ቦታም ለአምስት አመታት ገደማ መቆየታቸውን ገልጸው አቶ ከፋለ ይህንን ኃላፊነት ያገኙት በቀድሞው የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው የአመራርነት ጊዜ ሲሆን የአሁኑን ርዕሰ መስተዳደር ዶክተር ይልቃልን ጨምሮ ባለፉት አመታት ክልሉን የመሉትን ። አምስቱንም እርሳነ መስተዳደሮች በአማካሪነት አገልግለዋል ከአዲስ አበባ ዩኒቨርሲቲ በሶሽሎጂ እንዲሁም በሰላምና ደህንነት ጥናት የመጀመሪያና የሁለተኛ ዲግሪያቸውን ያገኙት የቀድሞ አማካሪ አሁን በስራ ላይ ያለውን የአማራ ክልልን የጸጥታ ተቋም ካደራጁ ሰዎች መካከል አንዱ መሆናቸው ይነገርላቸዋል ያለው ኢትዮጵያን ኢንሳይደር በረሰ መስተዳደሩ ዶክተር ይልቃል ፊርማ የወጣና የደረሰው ይኸው የስንብት ደብዳቤ በአማራ ብሔራዊ ክልላዊ መንግስት ርሰ መስተዳደር የጸጥታ ጉዳዮች አማካሪነት የተሰጠውን ተግባርና ኃላፊነት በአግባቡ ያልተወጡ በመሆኑም ከኃላፊነት የተነሱ መሆኑን አሳውቃለሁ ሲል ከስልጣን የተነሱበትን ምክንያት ደብዳቤው ጠቅሷል ብሏል ኢትዮጵያን ኢንሳይደር ይህ ውሳኔ ከመተላለፉ አንድ ቀን አስቀድሞ በተካሄደ የድርጅት ግምገማ ጥሩ አፈጻጸም ማሳየታቸው ተገልጾላቸው እንደነበር ለኢትዮጵያን ኢንሳይደር የተናገሩት አቶ ከፋለም ውሳኔውን ያልተጠበቀ እንደሆነባቸው ገልጸው የቀድሞው የጸጥታ ጉዳዮች አማካሪ ከኃላፊነታቸው የተነሱት በአሁኑ ጊዜ ካለው የክልሉ የጸጥታ ሁኔታ ጋር በተያያዘ ይሆን እንደሆነ ከኢትዮጵያን ኢንሳይደር ለቀረበላቸው ጥያቄ ሲናገሩ አዎ ጊዜው ባይሆንም ቀስ ብዬ ግን የምገልጻቸው አንዳንድ መነገር ያለባቸው ጉዳዮች ይኖራሉ የሚል ምላሽ ሰጥተዋል በአማራ ክልል በቅርቡ በተከሰቱ የጸጥታ ችግሮች በክልሉ ማህበራዊና ኢኮኖሚያዊ እንቅስቃሴ ላይ ተጽዕኖ ማሳደራቸውን የክልሉ ርዕሰ መስተዳደር ባለፈው ሳምንት በተካሄደው የአማራ ክልል ምክር ቤት ስብሰባ ላይ ተናግረው ነበር ርዕሰ መስተዳደር ዶክተር ይልቃል ከፋለ ከኃላፊነት ያነሷቸው የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ኮማንደር መንገሻም በተመሳሳይ ውሳኔው ድንገተኛን የሆነብኝ ሲሉ ለኢትዮጵያን ኢንሳይደር ተናግረዋል ከኃላፊነት የተነሱበት ውሳኔ በተላለፈበት ቀን በስምሪት ላይ እንደነበሩ የጠቀሱት ኮማንደር መንገሻ የተነገረኝ ምክንያት የለም ሲሉ ከምክትል ቢሮ ኃላፊነት የተነሱበት የሚያደርጉበትን ምክንያት እንደማያውቁ ይናገራሉ ኮማንደር መንገሻ የአማራ ክልል ሰላምና ጸጥታ ቢሮም ምክትል ኃላፊ ሆነው የተሾሙት በቀድሞው የክልሉ መስተዳደር አቶ ተመስገን ጥሩነ አማካኝነት እንደነበር ኢትዮጵያን ኢንሳይደር ጽፎ አንብበናል በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ከሩሲያው ፕሬዝደንት ቪላዲሚር ፑቲን ጋር በሩሲያ ሴንት ፒተርስበርግ የብቻ ውይይት ማድረጋቸው ተሰማ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በሚጀምረው የሩሲያ አፍሪካ የመሪዎች ጉባኤ ላይ ለመሳተፍ በትናንትና ዕለት ወደ ሩሲያ ሴንት ፒተርስበርግ ከተማ እንደገቡ የተዘገበ ሲሆን ከስብሰባው በፊትም ከትናንት በስቲያ አስቀድመው ፕሬዝደንት ቪላዲሚር ፑቲን ከአፍሪካ መሪዎች መሃል ጠቅላይ ሚኒስትር ዶክተር አብይ አህመድን እንደሚያናግሩ ገልጸ ሲያስታው በነበረው ፕሮግራም መሰረት ጠቅላይ ሚኒስትር ዶክተር አብይ አህመድ ከፕሬዚደንት ቪላዲሚር ፑቲን ጋር የብቻ ውይይት አካሂደዋል ተብሏል እንደ አሶሽትድ ፕሬስ ዘገባ የሩሲያው ፕሬዚደንት ቪላዲሚር ፑቲን በዛሬው ዕለት እንደሚጀመር የተገለጸው የሩሲያ አፍሪካ ጉባኤ 13 ቢሊዮን ህዝብ ለሚኖርባትና በአለም መድረክ ላይ አቋሟን ይበልጥ በማንጸባረቅ ላይ ከምትገኘው የአፍሪካ አህጉር ጋር ያለውን ግንኙነት ለማጠናከር የሚረዳ ከፍተኛ ሁነት መሆኑን መግለጻቸውን ያነ የተነሳው ዘገባው የሩሲያና ኢትዮጵያ ግንኙነትን በተመለከተ ፖለቲካዊ ውይይት አድርገናል ብለዋል የሁለቱ ሀገራት የውጭ ጉዳይ ሚኒስትሮችም በቅርቡ ትብብር ያደርጋሉ ሲሉ የሩሲያና በኢትዮጵያ በአለም ላይ ባሉ ወቅታዊ ጉዳዮች ላይ ተመሳሳይ አቋምን እንደሚጋሩ በመጠቆም የዛሬውም ሆነ በጉባኤው ላይ የምናደርገው ውይይት የሁለቱን ሀገራት ግንኙነት ለማሳደግ ይረዳል ማለታቸውን ጠቁሟል ከሳምንት በፊት የዩክሬኑ ፕሬዚደንት ቮልዲሚር ቮልዴሚር ወደ አዲስ አበባ አራት ኪሎ ስልክ በመምታት ጠቅላይ ሚኒስትር አብይ አህመድ ከዩክሬን ጎን እንዲቆሙና ወደ ዩክሬንም መጥተው ዩክሬንን በአካል እንዲጎበኙ ግብዣና ጥያቄ አቅርበው ነበር ይህ ከሆነ ከሳምንት በኋላ ፕሬዚደንት ቪላዲሚር ቪላዲሚሮቪች ፑቲን ጠቅላይ ሚኒስትር ዶክተር አብይ አህመድን ለብቻ ማነጋገር እንደሚፈልጉ ገልጸው በትናንትና ሁለት ሉካን ቡድናቸውን ያናገሩ ሲሆን ሩሲያና ኢትዮጵያ በአለም አቀፍም ሆነ በወቅታዊ ጉዳይ ጠንካራና አንድ አይነት አቋም እንዳላቸው ፑቲን መግለጻቸውም ለዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ቀጥተኛ ምላሽ ነው ተብሏል ከፕሬዝደንት ቪላዲሚር ፑቲን ጋር ያደረጉትን ስብሰባ ያጠናቀቁት ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት መግለጫ ሁለቱ ሀገራት ማለትም ሩሲያና ኢትዮጵያ ረዥም ታሪክ እንዳላቸው በመጠቆም በብዙ ችግሮች ውስጥ አልፈናል ይህ ጉብኝትም ግንኙነታችንን የበለጠ ያጠናክረዋል ሲሉ በሁለትዮሽና ሌሎችም ሀገራት ባካተቱ ጉዳዮች ላይ እንመክራለን ያሉ ሲሆን በቴክኖሎጂ በሳይ ሳይበር ሴኩሪቲ በኢኮኖሚና በንግድ ጉዳዮች ላይ እንወያያለን እንዲሁም ከሌሎችም የአፍሪካ ሀገራት መሪዎችም ጋር አንድ ላይ በመሆን ደግሞ የጋራ ሙይይት ስለምንወያይ በጣም ደስተኞችንን ማለታቸው ተዘግቧል ሩሲያ ከትናንት በስቲያ የአፍሪካ ሀገራት ባዘጋጀሁት የአፍሪካ ሩሲያ ስብሰባ ላይ እንዳይገኙም ምዕራባያን ሀገራት በተለይም አሜሪካ የአፍሪካ ሀገራትን እያሳደሙና እያስገደዱ ነው በማለት ገልጻው ነበር ከዚህ ቀደም ከ45 በላይ የአፍሪካ ሀገራት የተሳተፉበትና በ2019 ከተደረገው የመጀመሪያው የሩሲያ አፍሪካ ጉባኤ የቀጠለው ይሄው ሁለተኛው ጉባኤ እስከ 50 የአፍሪካ ሀገራት ይገኛሉ ተብሎ የተጠበቀ ቢሆንም ነገር ግን ለመሳተፍ ወደ ሩሲያ የገቡትና በዛሬው ስብሰባ የሚሳተፉት 17 ብቻ የአፍሪካ ሀገራት መሆናቸው የተገለጸ ሲሆን ለተሳታፊ የአፍሪካ ሀገራት ቁጥር መቀነስም በተለይም የምዕራቡ አለም የአፍሪካ ሀገራት በጉባኤው ላይ እንዳይ ሳይሳተፉ በመወትወትና በማስገደዳቸው ምክንያት የመጣ ነው የሚል አቤቱታ ከሩሲያ ቤተ መንግስት ክሬምሊን የወጣው መግለጫ ጠቁሟል በሌላ ዜና ህዝባዊ ወያኔ ሀርነት ትግራይ ህወሀት ከ ሺህ በላይ ወታደሮችን በትኛለሁ አለ የትግራይ ጊዜያዊ አስተዳደር ምክትል ፕሬዝደንትና የሰላምና ደህንነት ካቢኔ ሴክሬታሪያት እንዲሁም የህዝባዊ ወያኔ ሀርነት ትግራይ ህወሀት አዋጊ የነበሩት አቶ ታደሰ ወረደ በሰሜን ኢትዮጵያ ጦርነት ወቅት ሲዋጉ የነበሩ ከ55,000 በላይ የሆኑ የህወሀት ወታደሮች ወደ መጡበት አካባቢ መሸኘታቸውንና መበተናቸውን እንዳስታወቁ የትግራይ ቴሌቪዥን የተመዘገበ ሲሆን ከባድና የቡድን የጦር መሳሪያዎችን በፕሪቶሪያ በተደረገ የሰላም ስምምነት መሰረት ማስረከባቸውን ጠቅሰው በነሱ በኩል እንዲህ አይነቱ እርምጃ የሚወስዱት ለሰላም ስምምነቱ ያለንን ቁርጠኝነት ለማሳየት ነው ሲሉ ተደምጠዋል ምንም እንኳን የጊዜያዊ አስተዳደሩ ምክትል ፕሬዝደንት አቶ ታደሰ ወረደ ስምምነቱ ተግባራዊ ለማድረግ ታጣቂዎቻችንን እየበተንን ነው ያሉ ቢሆንም የክልሉ ጊዜያዊ አስተዳደር መሪ የሆኑት አቶ ጌታቸው ረዳ ግን ከሰሞኑ በአሜሪካም ዴንቨር ግዛት በመገኘት ባደረጉት ንግግር ትግራይ በ10 ሺዎች ወይም ከ200 ሺህ ያላነሰ የታጠቀ ጦር አላት ማለታቸው የሚታወስ ሲሆን አቶ ታደሰ ወረደም በንግግራቸው ከተሰናበቱ ታጣቂዎች ባለፈ ምን ያህል ታጣቂዎች እንደሚቀሩ አለመግለጻቸው ተመላክቷል የፕሪቶሪያው የሰላም ስምምነት እስካሁን ሙሉ በሙሉ ተግባራዊ አለመደረጉንና ህዝባዊ ወያኔ ሀርነት ትግራይ ህወሀትም የደቀ ነው ስጋ ሙሉ በሙሉ ባለመክሰሙ የፌዴራል መንግስቱ ላይ ተደጋጋሚ ትችት ሲያቀርብ የሚታየው የህወሀት ቡድን በፕሪቶሪያ የሰላም ስምምነት ህወሀት የነፍስ ወከፍ መሳሪያዎችን ሙሉ በሙሉ በማስረከብ ሰራዊቱን ሙሉ በሙሉ እንደሚበትን የሚገልጽ ቢሆንም የክልሉ የጸጥታ ሁኔታን ለመጠበቅ በሚል የነፍስ ወከፍ መሳሪያዎችን በታጣቂዎች እጅ እንዲቆይ መደረጉ ሲዘገም መቆየቱ አይዘነጋም በመጨረሻም ጎረቤት ሱዳን የሱዳንና የፈጥኖ ደራሽ ኃይሎች ሉላዊ ጽህፈት ቤቶችን ለመቆጣጠር እየተዋጉ መሆናቸው ተሰማ ጦርነቱም እንደቀጠለ ነው የሱዳን ቀውስ 13ኛ ቀኑን ይዞ የቀጠለ ሲሆን የሱዳን ጦርና ፈጥኖ ደራሽ ኃይሎች በካርቱም ጎዳናዎች ላይ አሁንም ከፍተኛ የተባለ ውጊያ እያደረጉ ነው ጦርነቱ በሰላማዊ መንገድ እንዲቆም ውትወታው ቢቀጥልም ረቡ በመዱናይቱ የሚገኙትን ወታደራዊና ስልታዊ አካባቢዎችን ለመቆጣጠር አሁንም የሱዳን ዋና ከተማ ካርቱምን ወደ አመድነት የመቀየሩን ስራም ተያይዘውታል የአይንማኞች ለ ለአላይን ኒውስ እንደተናገሩት ጦሩም የፕሬዝደንቱም ቤተ መንግስት ለማስመለስና በመሃልም በመሃል ከተማ የሚገኘውን የመከላከያ ሰራዊት ጠቅላይ እዝም ሙሉ በሙሉ በቁጥጥሩ ስር ለመዋል በሚል የአየር ጥቃት አጠናክሮ የቀጠለ ሲሆን ሰራዊቱም በኦምዶርማን የሚገኘውን ብሔራዊ ሬዲዮ ቴሌቪዥን ጣቢያ ኮርፖሬሽን ዋና መስሪያ ቤትን ለመያዝ እየተዋጋ ነው ተብሏል እንደ እማኞች ገለጻ ከሆነ ሰራዊቱም በመድፍ ተኩስ ከካርቱም በስተደቡብ በሚገኘው የፈጥኖ ደራሽ ኃይሎችን ስብስብን ኢላማ አድርጎም ተኩሷል ብሏል የፈጥኖ ደራሽ ኃይሎችም ደግሞ በከተማ በስተ ደቡብ የሚገኘውን የጦሩን ክፍል እየከበቡና እየቆረጡ ነው ተብሏል አላየን ኒውስ ከምንጮች ያገኘሁት እንዳለው መረጃ ከሆነ ፈጥኖ ደራሽ ኃይሉ በባህሪ ከተማ የሚገኘውን ሲግናል ኮርፕስ ከካርቱም በስተ ሰሜን የሚገኘውን ዋዲ ሰይድና በወታደራዊ በወታደራዊ ካምፕና በኤልኦቤይድ የሚገኘውን ሼካን የአ የአየር ማረፊያ ለመቆጣጠር እየሞከሩ ነው ተብሏል ዓለም አቀፉ የስደተኞች ድርጅት ባወጣው መግለጫ እንዳለው ግጭቱ በካርቱም ባህሪና ኦምዱርማን ከተሞች ቀጥሏል ሲል በዳርፉር ምዕራብና በኮርዶፋን ግዛቶችም ደቡብ ጦርነቱ ተጠናክሮ ቀጥሏል ብሏል ድርጅቱ በሚያዚያ ወር በጦር ሰራዊቱና በፈጥኖ ደራሽ ኃይሎች መካከል የተቀሰቀሰውን ጦርነት ከ35 ሚሊዮን በላይ ሱዳናውያን መፈናቀላቸውንእና መሰደዳቸውን አስታውቋል ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በጨር ጠብቆ ጨር ያቆየን